ሰላም ሰላም ውድ የዩቲዩብ ቤተሰቦች ኃይለ ማርያም ነኝ ከሃዳሳ እንኳን ወደ ቻናላችን ተመልሶ መጡ ይያልን አዲስ የሆናችሁ ሰብስክራይብ መትሉን በተን አንድ ጊዜ በመጫን ከዛም ቀጥሎ የሚመጣሉትን የደውል ምልክት በመጫን ሙሉ በሙሉ የዩቲዩብ ቻናላችን ቤተሰብ መሆን ይችላሉ ስለምትከታተሉ እናመሰግናለን ወደ ቪዲዮ እንገባለን የዛሬ ቪዲዮ የሚሆነው የሩዟ ለማራኪ ጸጉርና ለማራኪ የፊት ገጽታ ያለውን ጠቃሚታ ይዘንላችሁ መተናል ላይክ ሼር ሰብስክራይብ ማድረጋችሁ እንደረሱ ወደ ቪዲዮ እንገባለን የሩዟ የጸጉር ድርቀትን በማስወገድ የተሻለ ለስላሴና ምቹና ሳቢ እንዲሆን ያደርጋል እንዲሁም የሩዟ ለጸጉራችንና ለቆዳችን በርካታ ጠቀሜታዎች እንዳሉት የተለያዩ ጥናቶች ውጤት ይፋ አድርገዋል እንዲሁም በጥናቱ ላይ የሩዟ ለተሻለ የደም ዝውውር እንደሚጠቅምም ተጠቅሷል ከጸጉር በተመሳሳይ የቆዳ ለስላሴን የሚያላብስ ሲሆን በቆዳ ላይም የሚደርስን የማቃጠል አደጋ ለማቀዝቀዝና ለማዳን ከፀሐይ አማካኝነት የሚደርስን የማቃጠል ስሜት ለማጥፋትም ይጠቅማል ተብሏል። በመሆኑም በሩዟ ጸጉር መታጠብ የተለያዩ ጠቀሜታዎች የሚያስገኝ ሲሆን የሩዟ በውስጡ ቫይታሚን ቢ እንዲሁም አንቲኦክሲዳንት ከመያዙም በላይ ቴትራ የተሰኘ የሞት ሴሎችን እንዲያድጉ የሚያደርግ ንጥረ ነገር በመያዙ ከእርጅና ጋር የሚያያዙ ነጠብጣቦችንና ምልክቶችን በፊታችን ላይ ለማጥፋትም ትልቅ ጠቀሜታ አለው። የሩዟ ለፊት ቆዳ የሚሰጠው ጥቅም አንደኛ ማራኪ ቆዳ እንዲኖረን ይህን ለመስራት የሚያስፈልገን ነገር ግማሽ ኩባያ የሩዟና 2 ኩባያ ውሃ ያስፈልገናል አዘገጃጀት አላስፈላጊ ነገሮችን ከሩዝ ማስወገድ እንዲሁም ሩዙ ጥርት ብሎ ንጹህ እስኪሆን ድረስ በደንብ ማጠብ እንዲሁም ሩዙን ሰፋና ጎርጎድ ባለ ሳህን ውስጥ ውሃና ሩዝን በመክተት ሩዙ ሙሉ በሙሉ ውሃ እስኪሸፈን ድረስ ውሃውን ማድረግ ሩዙ እስኪብላላ ከ10 እስከ 15 ደቂቃ ያስቀምጡት ውሃው እስኪደፈርስ ድረስም ቀስ እያሉ ውሃውን ከሩዙ ጋር ይቀላቅሉት ከዛም በመቀጠል ሩዙን በሌላ ሳህን በመገልበጥ ለመጠቀም ዝግጁ በማድረግ ፊቶን በውሃው ከተቀቡ በኋላ ከአንድ ወይም 2 ሰዓት በኋላ በንጹህ ውሃ በደንብ ይለቅለቁ ሁለተኛ ጠቀሜታ ብጉርን ለማጥፋት ብጉርን ለማጥፋት ከሚጠቅሙ ነገሮች መካከል የመጀመሪያው የሩዟ ነው አጠቃቀሙ አነስ ያለ ጥጥ ወይም ጨርቅ አዘጋጅተው የሩዟን በመንከር በብጉሮ ያለበት ቦታ ላይ መቀባት ይህንንም ሲያደርጉ የማቃጠልና የመለብለብ ስሜት ሊሰማዎት ይችላል የማዳን ኃይሉም በጣም ከፍተኛ ስለሆነ የሚያቃጥሉትንና የሚለበልቡትን ስሜት ቻል በማድረግ በደንብ ማድረግ ይኖርብዎታል ሶስተኛ ጠቀሜታ የፈካ ቆዳን ለማግኘት የሩዟ የፈካ ቆዳ እንዲኖረን ላቅ ያለ ጠቀሜታ ያለው ሲሆን ቆዳን የሚመግብ ኬሚካል ያለው ሲሆን ቆዳን ጤናማና ቆንጆ እንዲሆን ያደርጋል አጠቃቀሙ በጣቱ የሩዟን ነከር በማድረግ ፊቶን በማሸትና በመቀባት ለትንሽ ደቂቃዎች ይቆዩ ይህም ፊቶ ላይ ትልቅ ለውጥን ያመጣል በመቀጠልም የሩዟ ለጸጉር ያለውን ጠቀሜታ እናያለን የሩዟ ለቆዳ ከሚሰጠው ጥቅም በተጨማሪ ለጸጉራችን ትልቅ ጠቀሜታዎች ያመጣል እንዲሁም ጸጉራችን ጠንካራና ጤነኛ እንዲሆን ይረዳናል የሩዟንም ጠቀሜታ ሲገልጹ እንዲላሉ ጤነኛ ጠንካራ እና አንጸባራቂ እንዲሆን ከፈለጉ የሩዟን ምርጫ ያድርጉ ይላል የተለያዩ የጸጉር ባለሙያዎችና አጥኚዎች የሚሰጠውም ጥቅም አንደኛ ለጸጉር እንደ ኮንዲሽነር ይጠቀሙ ጸጉሩን በሻምፖ እንዲሁም በኮንዲሽነር ከታጠቡ በኋላ በሩዟ በመለቅለቅ እና ጸጉሩን ላይም እንዳለ ለ10 ደቂቃ በማቆየት በንጹህ ውሃ ይታጠቡ ይህንንም በሳምንት ለ3 ቀን በማድረግ ለውጥ ማየት ይችላሉ ሁለተኛ ጠቀሜታ የጸጉር መሰንጠቅን ይከላከላል የሩዟውን የጸጉር ጫፍ ላይ የሚታየውን የጸጉር መንታ መሆንን ይቀንሳል የሩዟንም በጎድጓዳ ሳህን በማዘጋጀት ጸጉሩን በመዘፍዘፍ ይህንንም ድርጊት ለ15 ደቂቃ በማድረግ ከዛም በመቀጠል በንጹህ ውሃ መታጠብ ሶስተኛ ጠቀሜታ ጸጉር አብረቅራቂ እንዲሆን አዘገጃጀት አንድ የበሰለ ሙዝ በማዘጋጀት በደንብ አድርጎ መፍጨት ከዛም በሩዟ እና በጽጌረዳዋ ማደባለቅ እና ጸጉሩን መቀባትና ፕላስቲክ መሸፈን ለ20 ደቂቃ በማቆየት በንጹህ እስኪለቅ መታጠብ አራተኛ ጠቀሜታ የተጎዳና የተሰባበረ ጸጉርን ለመጠገን ጭንቀት ከመጠን በላይ ሲሆን የራስ ጸጉራችን ይሳሳል ይሰባበራል እንዲሁም ከልክ በላይ የሆነ ለፀሐይ መጋለጥ የራስ ጸጉር እንዲጎዳ ያደርጋል ስለዚህም ለዚህ ችግር መፍትሄ የሚሆነው በሩዟ መለቅለቅም ነው የሩዟ በቂ የሆነ ወዝንም ይለግሳል የሩዟ የሚነራልና የቫይታሚን ቢ እንዲሁም አሚኖ አሲድ መገኛ ነው ለራስ ቀሎም በቂ የሆነ ወዝንም ይሰጣል አምስተኛ ጠቀሜታ ፎሮፎርና የቆዳ ድርቀትን ይከላከላል ፎሮፎር የሚከሰተው የቆዳ ድርቀት እንዲሁም የሚያሳክክ ቆዳ ሲኖረን የሚከሰት ችግር ነው እንዲሁም በፈንገስ ምክንያት ይከሰታል
በጥናቱ መሰረትም የሩዝዋ ከ85 እስከ 95 ያህልም የማጥፋት ኃይል አለው። የሩዝዋን በመጠቀም ማላሲያ ከሚባል ፎረፎር አምጪ ፈንገስም ይከላከላል። ይህን የፈላ የሩዝዋ በሳምንት አንድ ጊዜ የሚጠቀሙት ከመታጠቡ በፊት ለ30 ደቂቃ ማቆየት አለብዎት። የፈላ የሩዝዋ ለማዘጋጀት ሩዙን በደንብ ሩዙንም ሲያጥቡት ቆሻሻ መወገድን እርግጠኛ ይሁኑ። በመቀጠልም ሩዙን መዘፍዘፍ በሚዘፈዝፉበት ወቅትም ሩዝ ነጭና ወተት ያመሰለ ውሃን ያገኛሉ። ይህንንም ውሃ ድስቱስ በመክተት ወይም ማንኛውም ማፊያ ነገር ውስጥ በመክተት እሳት ላይ በመጣት ከዛም ሲፈላ ማውረድ። የሚጠቀሙትም የሩዝ ውሃ በረድ ሲል ፊቶንም ይሁን ጸጉሮን ይታጠቡበት። የፈላው የሩዝ ውሃ ውስጥም ጥቂት ጠብታ የሮዝመሪን ዘይት መጠቀምም ይችላሉ። ጸጉሮንም በሻምቦ ከታጠቡት በኋላ መጨረሻ ላይ በሩዝ ውሃ መታጠብና ከ5 እስከ 20 ደቂቃ በማቆየትም በንጹህ ውሃ መለቅለቅ የፊቶን ቆዳና የራስ ቆዳውንም በሩዝ ማሸት ይቻላል። ሌላኛው ዘዴ ደግሞ እኩል መጠን ያላቸው የሰናፍጭ ዱቄት እና የሩዝ ውሃ ማዘጋጀት እናም በደንብ አንድ አይነት ውህደት እስኪሆን ድረስ በደንብ ማዋሃድ፣ ከዛም በላዩ ላይ ጥቂት የሆነ የወይራ ዘይት መጨመርና ማዋሃድ ይኖርብዎታል። ከዛም ጸጉሮን በደንብ እየከፈሉ የራስ ቅሎ ላይ ብቻ መቀባት ጸጉሮንም ባያስነኩት ይመረጣል። ከዚያም ለ20 ደቂቃ ማቆየት። በመቀጠልም በሻምፑ መታጠብ፣ የፈላ የሩዝ ውሃ ማዘጋጀትና ቆዳውን መቀባት፣ ከዚያም ለ5 ደቂቃ ያክል ማቆየትና በቀዝቃዛ ውሃ መታጠብ ቆዳን ለስላሴና ማራኪ እንዲሆን ያረገዋል። የሩዝ ውሃ ለጤና ያለው ጠቀሜታ፣ አንደኛ ጥቅሙ እርጅናን ይከላከላል። የሩዝ ውሃ ቫይታሚን ቢ ያለው ሲሆን የሰውነትን ቆዳና የጸጉር ጤናማ እንዲሆንም ያደርጋል። እንዲሁም ያለ እድሜ የሚመጡ እርጅናዎችን ይዋጋል። ሁለተኛ ጠቀሜታ፣ በሽታን የመቋቋም ችሎታችንን ያዳብራል። የሩዝ ውሃ በቫይታሚንና ሚነራሎች ጥርቅም እንደመሆኑ በሽታን የመከላከል አቅምም አለው። እንዲሁም ለአጥንት ጥንካሬ እንዲሆን ለሰውነታችንም ኃይልን ይለግሳል። የሩዝ ዱቄትና የሩዝ ውሃን ለቆዳ የሚያስፈልጉን ነገሮች 2 ጎድጓዳ ሳህኖች፣ ወንፊት፣ ፎጣ፣ አነስ ያለች ድንች መፍጫ፣ የሩዝ ዱቄትና የሩዝ ውሃ ማዘጋጀት። በመቀጠልም ድንቾቹን በመላጥ መፍጨት፣ ከዚያም ድንቹ ፈሳሽ መልክ ሲኖረው ለብቻው በጎድጓዳ ሳህን ማስቀመጥ እናም በላዩ ላይ ትንሽ የሩዝ ዱቄት መጨመር እና ማማሰል። በላዩ ላይም 3 የሾርባ ማንኪያ የሩዝ ውሃን መጨመር እና ማዋሃድ። በመቀጠልም ፊቶን እንዳለ መቀባት እናም ለ20 ደቂቃ ፊቶ ላይ በማቆየት በመቀጠልም በቀዝቃዛ ውሃ በደንብ መታጠብ። ሶስተኛ ጠቀሜታ፣ ለጨጓራ በሽታ። ሩዝ የተቀቀለበት ውሃ ለተለያዩ የሕክምና ዓላማ መጠቀም አሁን ላይ የተለመደ ሆኗል። አጠቃቀሙ ትንሽ ሩዝ በውሃ ከጣድን በኋላ የጣድንበት ውሃ ነጭ ይሆናል። በዛ ሰዓት ውሃውን በማጥለል መጠጣት የማቃጠልና የማመም ስሜትንም ያጠፋል። የሩዝ ውሃን በቻይና አነስተኛ ከተማ ውስጥ የሚኖሩ ሴቶች የጸጉራቸውንና ለፊታቸው ውበት ይገለገሉበታልም። ይህን ድርጊት በጊነስ ቡክም ላይ ተመዝግቧል። የተመዘገበውም የረጅም ጸጉር መምደር በመባል ነው። የሩዝ ውሃም የቫይታሚንና ሚነራል መገኛ ነው። ኢንቶሶይል የተሰኘ የስኳር አልኮል ያለው ሲሆን ይህም እርጅናን የመከላከልና የደም ዝውውርም ቀልጣፋ እንዲሆን ያደርጋል። የሩዝ ውሃ አንቲኦክሲዳንት ባህሪና የፀሐይ ጨረርን መከላከል የሚያስችር ባህሪም አለው። ቆዳ ላይ የሚወጡ ነጠብጣቦችንና ምልክቶችን ያጠፋል። የሩዝ ውሃን በመቀባት የቆዳ ላይ እስኪኖችንም ያጠፋል። እንዲሁም ጠንካራ ሆኖ ጸጉራችን እንዲያድግ ይረዳዋል። በሩዝ ውሃ ውስጥም ያለው አሚኖ አሲድ የጸጉራችን ስር ያጠነክራል። የዛሬው ቪዲዮአችንም ስለ ሩዝ ውሃ ነበር። በሌላ የዩቲዩብ ቪዲዮ እስከምንገናኝ ድረስ መልካም ጊዜን እመኝላችኋለሁ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። እንዲሰራላችሁ የምትፈልጉትን የቪዲዮ አይነት ኮሜንት ላይ ማስቀመጥ ትችላላችሁ። መልካም ጊዜ። ቻው።